ከሶሐቦች መንደር እንቅልፍ የሌለውና ሌሎችንም እንቅልፍ የከለከለው ታላቅ ሰው በእሁድ ጦርነት ዋነኛው የሙስሊም ጠላትና ገዳያቸው ነበር። በቀሩ ጦርነቶች ደግሞ የሙስሊሞች ጠላትን አብዝቶ በሰይፍ የፈጀ የከሃዲ ጠላት ሆነ። የዚህ ታላቅ ሰው ታሪክ የት ላይ መጀመር እንደሚሻል መወሰን በራሱ ፈተና ነው። እርሱ ራሱ እውነተኛ ታሪኩ እንደተጀመረ የሚያምነው ራሱን ለኢስላም ሰጥቶ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ቃል ኪዳን በመጋባት እጅ ለእጅ ከተጨባበጠበት ቅጽበት በኋላ ነው። ከዚያ በፊት የነበረውን ህይወት ሁሉ ከንቱ የከንቱ ከንቱ እንደሆነ ነው የሚቆጥረው። በእርግጥም እንዲህ በማሰቡ አልተሳሳተም። ስለሆነ በክህደትና በጣዖታዊነት ከጠለሸው የህይወት ክፍል ሳይሆን ታላቅ ገድል ወዳስገመተበትና ሁሌም ሲወሳ የሚኖር አንጸባራቂ ስም ወደ ተላበሰበት የታሪኩ ፍል ብናመራ ይሻላል። አዎ፣ የሰይፉላህ ኻሊድ ኢብኑ አልወሊድ ረዲየላሁ አንሁ ገድል ቹ ነው በአላህ ፍቃድ። አንድ ዕለት ኻሊድ ረዲየላሁ አንሁ በጥልቅ ተመስጦ ውስጥ ሆኖ ያለፈውን ጊዜና መጪውንም ሀሳብ ያብተለትላል። ይህ አዲስ የመጣ ሃይማኖት እርሱና ብዙሃኑ የቁረሽ ጣዖታዊ ከሚገምቱት እጅግ በፈጠነ ሁኔታ ይዞታውና አድማሱን እያሰፋ ነው። ታዲያ ይህን እውነታ በመካድ ከእንግዲህ በኋላ ሊባክኑ የሚገባቸው ቀናት መኖር አለባቸውን? አዎ፣ ኢስላምን መለኮታዊ ኩራቤ ያልተለየውና ሁሉን ሰሚና ተመልካች የሆነው አንድ ፈጣሪ የመረጠው መንገድ ነው። እናም ኻሊድ ረዲየላሁ አንሁ ለራሱ እንዲህ አለ፣ በአላህ ይሁንብኝ፣ ሐቁን በግልጽ እየታየኝ ነው። ይህ ሰው የእውነት ነቢይና መልእክተኛ ነው። እስከ መቼ ሳስተባበል እኖራለሁ? በአላህ ይሁንብኝ፣ በፍጥነት ወደ እርሱ ሄጄ ሃይማኖቱን መከተል አለብኝ። ኻሊድ ረዲየላሁ አንሁ ይህንን ቁርጠኛ አቋም ከወሰደ በኋላ እንደ እርሱ አይነት ዝንባሌና ስሜት እንዳደረባቸው ወደ ጠረጠራቸው ሰዎች በመሄድ ጉዟቸውን እንዲቀላቀሉም ለማድረግ ወሰነ። ሁኔታውን በራሱ አንደበት ሲተርከው ብንከታተል የተሻለ ነው። እንዲህ ይላል፣ መጀመሪያ ያመራሁት ወደ ዑስማን ኢብኑ ጠልሃ ነው። ሐሳቤን ሳዋየው አብሮኝ እንደሚጓዝ ገለጠልኝ። ሁለታችን በሌሊት ተነስተን ስንጓዝ ሊነጋ አቅራቢያ በአንድ ገላጣ ስፍራ ስንደርስ አምር ኢብኑ አልአስ ረዲየላሁ አንሁን አገኘ ነው። ሰላምታ ከተለዋወጥን በኋላ ወዴት እየተጓዝን እንደሆነ ጠየቀን። ወደ መዲና እያቀናን እንደሆነ ስንገልጽለት እርሱም እንዲሁ ኢስላምን ለመቀበል ወደዚያው እንደሚጓዝ ነገረን። ሶስታችንም በሶፍር ወር የመጀመሪያው ቀን 8ኛው ዓመተ ሂጅራ መዲና ደረስን። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ እንደቀረብኩ የአላህም መልእክተኛም ሰለላሁ ዓለይሂ ወሰለም የአላህ ሰላምታ በእናንተ ላይ ይሁን አልኳቸው። እሳቸውም በብሩህ ፈገግታ ሰላምታዬን ምላሽ ሰጡኝ። ወዲያው የምስክርነት ቃሌን ሰጥቼ ሰለምኩ። ነቢዩም ሰለላሁ ዓለይሂ ወሰለም ብሩህ አእምሮ እንዳለህ ስለማውቅ አንድ ቀን ወደ እውነታው እንደሚመራህ አስብ ነበር አሉኝ። ቃል ኪዳን ከገባሁላቸው በኋላ ከመንገዱ ሰዎችን ለማገድ የፈጸምኳቸውን ኃጢአት ይምረኝ ዘንድ አላህን ይለምኑልኝ አልኳቸው። ነቢዩም ሰለላሁ ዐለይሂ ወሰለም በዚህ ጊዜ ኢስላም ሁሉንም ቀደምት ኃጢአትን ያስምራል አሉኝ። ቢሆንም አላህን ይለመኑልኝ በማለት ተማጸንኩኝ። በመጨረሻም አላህ ሆይ ኻሊድ ከኢስላም በፊት የፈጸማቸውን ኃጢአቶች ሁላ ማረው በማለት ዱዓ አደረጉልኝ። ይህ ከሆነ በኋላ አምር ኢብኑ አልአስ እና ጦለሃ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቀርበው ቃል ኪዳናቸውን ተጋቡ። ይህ በዘመነ ጃሂልያም ሆነ ከሰለመ በኋላ በወታደራዊ አመራር ስኬት ጫፍ ላይ የደረሰ ሰው ለመሆኑ ምን ምን አንኳር ገድሎችን አስመዝግቧል? ይህን ለማወቅ በታሪክ የኋልዮሽ ተጉዘን የሙህተም ዘመቻን ማስታወስ ሊኖርብን ነው። ሙስሊሞች ሮማንያ ጋር ከተፋጠጡባቸው ታሪካዊ ክስተቶች አንዱ ሆኖ ያለፈው ይህ ጦርነት ሙዕተህ በምትባል ዮርዳኖስ ውስጥ የምትገኝ አካባቢ የተፈጸመ ነው። ሙስሊሙን ሰራዊት በተለመደው አኳኋን አሸኛኘት ያደረጉለት ነቢዩ ዓለይሂ ሰላቱ ወሰላም ለሰራዊቱ ዘይድ ኢብኑ ሐሪስ ቢቆስል ወይም ቢገደል ጃፈር ኢብኑ አቢ ጣሊብ እንዲተካው፣ ጃፈር ቢገደል አብዱላህ ኢብኑ ረዋህ እንዲተካው በማለት ያልተለመደ መመሪያ ሰጡ። ከዚህ ንግግራቸው የሙዕተህ ጦርነት ታላቅና ብዙ ጉዳትን ያቀፈ መሆኑ ታወቀ። ቢዛንታይኖች በጊዜው 200,000 የሚሆን ሰራዊት ያሰለፉ ሲሆን ሙስሊሞች ግን ከ3,000 የማይበልጥ ተዋጊ ነበር ይዘው የዘመቱት። ኻሊድ ረዲየላሁ አንሁ በነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ መሰረት እንደ ተራ ተዋጊ ነበር በሶስቱ ጀነራሎች ስር የዘመተው። የመጀመሪያው አዛዥ ዘይድ ኢብኑ ሐሪስ፣ ሁለተኛው ጃፈር ኢብኑ አቡ ጣሊብ፣ ሶስተኛው ደግሞ
عبد الله ابن رواح رضي الله عنه نبر نزيه جغنوش بقدمة تكتل مسرت بمحتم طور الناس سمعات هنا وال يمج الرشاو أزاج عبد الله ابن رواح رضي الله عنه تسوته عند ودك سابق ابن أقرام رضي الله عنه أرمان بكين يجوان ستو ومسلموش مكاكل كفار الرقو كزيهم ودى خالد ابن الوليد رضي الله عنه ببهد أبو سليمان هو يهن الأرمان يازا والو خالد رضي الله عنه قنا بقربو يسلم دمهنم أرمان لم ياس راسون بقواد القوان كوتارم بركاتا مهاجرنا أنصاروش مسلموش يالو انديت أرمان لم ياز يتشارن سيل أسبوم يهونال أباية ملكامو قطبنا همسكاني التي خالي تفترواي بحالي ناتشو كازي همس أبيت رضي الله عنه يهن نرما لمياس تكبيسة وايد اللهم أنت بتيزو يتشعلنو عندنيا كقدمت مسلمو جاندونا بولتنيا درجة ببدر قوجيا تساتفها اللالو صابيت رضي الله عنه ديالة أباك تكبلين أنت كان يبلت أي وجيا تباب توقعلا والله من الله أرمان أني راسي اللي زو سايحون لانتا لمستثني عن السهود ينكا لبوهالا جوك بلو خليد أمرار اندي ساتة أتشو منه بمالك تواجي وچن تأيكه اندي تا يميل ملاشا قنية بزيه كسبة تالاكو يتورسو فرسول أي وطانا ودفيد قرب بمالك أرمان بكاين يجيزو أو لبلبو إنهو أسدناكي قدلو تلم يمياس مزقب باتشو قزياتم ورسو قربو موت دجون اسكيان قوى قوى درسم لإسلام هواتو ساتو سيواغانا سيواغانو ره من المنقوى بموتان زمجا سراويتون يممرات الدل لغالي رضي الله عنه بيساتون يهوكيا وددل لمك أير فالسمو يميتا سبان نبرم الزيهلاي كان دوسال عزاج يميتا بكو عناستانيا بوهونا كيسارا سراويتون بكبر كوكيا ويزو موتاتنا ارغتنا بغالي رضي الله عنه لبوست فرحات يميبال نغر فالسمو يميتا سبنا خالد رضي الله عنه كفيت لفيتو يتنطللون يوجاود ينسر بمي مسل عينوچو قانيو يين سيادرك امرو بفطنت يسرى نبر يطلع سراويت سفر قطر ان نبرو يالتو وجا غاب بسيل خالد رضي الله عنه بقطايو كان سراويتون بتلايو برغاديلوش بمكفافل اندغنا دراجو يفيتون كهولا يغراون كقين بمادرك قرصنا غصتاون لواوطو ይህንን ያስተዋለው የቢዛንታይን ሰራዊትም ሙስሊሞችን የሚያግዝ በርከት ያለ ተዋጊ እንደደረሰላቸው አመነ خالد رضي الله عنه ببكله سراويت كسيالة ودوهالا اندي فقفق بمادرق بهولتو سراويت مكاكل يالون كفتة تسفو يبيزانتاين هايلوش يهنن تاكتيك مسلموشن هنا بلو انداد الرقوتنا النرسون ودوهالا بمساب يما يوتوبت عرنق اوست ليج امراتشو لفجواتشو اندهونا بمقامت لكتلواتشو الفلقوم يعني خالد رضي الله عنه سراويتون بكبر يمرا ودى مدينة ملسة ይህ ከሆነ በኋላ ብዙም ሳይቆይ ነበር ያላህ ነብይ አለይሂ ሰላቱ ሰላም መካን የማቃናን ዘመቻ ይወጡት ያንንም ኸሊድ ረዲየላሁ ዐንሁ የቀኝ ክፍሉን ሰራዊት ይያመራ መካን እንዲገባ ኃላፊነት ተሰጠው ኸሊድ ረዲየላሁ ዐንሁ መካ ከገባ በኋላ ሰራዊቱን በአንድ ጉብታ ላይ እንዲሰፍር መካን ቁልብልብ የቀኝ ደረጃም ሰዓት ተመሰጠ ይህቹብ ከተማ ተወልዶባት የልጅነት ጊዜያቱን የወረቀ አድጎባታል በመስኮቿ ላይ ፈረስን እየጋለበና ኢላማ ተክሱን እየተለማመደ የውጊያ ብቃቱን ማሳድጎባታል መካ ሆይ እንዴት ውብና የምታምርቂኝ ነሽ ግና በኻሊድ ረዲየላሁ ዐንሁ አምሩ ደስ የማይል ሐሳብ መንገሷል ቀረ አው ለረጅም ዘመናት የማይሰሙ የማያዩና ዱዳ የሆኑ ጣዖታትን ሲያመልክ ኖሯል ምን አይነት የቂልነት ህይወት ነበር ያሳለፈው አረቦችስ ምን አይነት የውሆች ነበሩ ራሳቸው በእጆቻቸው የቀረጿቸውን ጣዖታት ሲያመልኩ ይህን ጉዳይ አምሯቸው እንዴት ሊቀበላቸው ቻለ ይህና ይህንን ሁሉ ያሰበ ብዙ ቆዘመ እነሆ አሁን ደግሞ የጣዖታውያን ሳይሆን የሙስሊሞች የጦር አዛዥ ሆኖ ይህችን ውብ ከተማ ከክስረት ሊያጸዳት መጥቷል ሙስሊሞች በአርቀብ ገቢ ድምጻቸው የማይሰማ ጭቁንና ግፉዋን እንዳነበሩ ሁሉ እነሆ ዛሬ በአድማስና ተራሮች የተክቢራ ድምጻቸውን የሚያስተጋባ ኃይል ሆነው ተመልሰዋል ከአመታት በፊት ይህን ሁሉ ተአምር ይከሰታል ብሎ የሚናገር ሰው ቢኖር ምናልባትም እንደ ቂል በተቆጠረ ነበር ሆኖም ግን የማይሆን የሚመስለው ሁሉ ሆነ ሀያሉ አላህ አላህ እርዳታን ቀጠረ አላህ ቀጠሮንም አያፈርስም ግና አብዛኞቻችሁ ሰዎች አያውቁም በማለት በቁርአኑ ከገለጸው አባባል ጋር ሁኔታውን ሙሉ ለሙሉ ይስማማል
ነብዩ አለይሂ ሰላቱ ወሰለም በህይወት በነበሩባቸው ጊዜያት ሁሉ ኻሊድ ረዲየላሁ ዐንሁ ካጠገባቸው ሳይርቅ ቆይቷል። ጣዖታትን ያፈራረሰ ባዘዙት የዘመቻ ውሎ ሁሉ ያዋለ ለኢስላም አገልግሏል። በአቡበክር ረዲየላሁ ዐንሁ የኸሊፋነት ዘመን መጀመሪያ ላይ ሙናፍቃንና የቤድዊን አዕራብ ተቀልባሾችን እዚህም እዚያም ብቅ ብቅ አሉ። ሐሰተኛ ነብይም እንዲሁ በርካታ ቁጥር ያለው ህዝብን በማሳሳት ታላቅ ተጋድሮ ፈጠሩ። በዚህ ጊዜ ኸሊፋው አቡበክር ረዲየላሁ ዐንሁ ከጎናቸው የነበረውን አቡ ሱለይማን ከአላህ ሰይፎች አንዱ በመባል የሚታወቀውን ኻሊድ ረዲየላሁ ዐንሁ አዘመቱባቸው። እነዚያም ጊዜያት የኻሊድ ረዲየላሁ ዐንሁ ታላቅ የጦር አበጋዝነት የታየባቸው እንደሆኑ የታሪክ ተመራማሪዎች ሁሉ ይስማሙበታል። ሙናፍቃንም ሆነ ተቀልባሾች ሐሰተኛ ነብይን አንድ በአንድ አይቀጡ ቅጣት ለመቅጣት ኻሊድ ረዲየላሁ ዐንሁ ተሰማራ። አሰድ፣ ገጥፋን፣ አበስ፣ ጠያዕ፣ ዙቢያን በኒ አሚር፣ ሐዋዚን፣ ሱለይማና በኒ ተይም በሚሰኙ ጉሳዎች ዘንድ አመጽ ልክ እንደ ሰደድ እሳት ተቀጣጠለ። የባህሬን ኦማንና መህራህ ህዝቦችም የዚሁ አመጽ ሰለባ ነበሩ። አቡበክር ረዲየላሁ ዐንሁ ሁኔታው መጠንከሩን በማስተዋላቸው ከኻሊድ ረዲየላሁ ዐንሁ በተጨማሪ ራሳቸው የሚመሩትን ሰራዊት ይዘው ለመዝመት ተነሱ። ግና ዋና ዋና የሚባሉ ባልደረቦቻቸው ኸሊፋውን በዚህ ሁኔታ ከመዲና መልቀቅ እንደማይኖርባቸው በማሳመን ሊያስቀሯቸው ሞከሩ። በአቋማቸው በጸኑ ጊዜም አሊይ ኢብኑ አቡ ጣሊብ ረዲየላሁ ዐንሁ የግመሉን ልጓም ይዘው እንዲህ አሏቸው፣ ወዴት ልትሄድ ነው? የነቢዩ ሰለላሁ ዐለይሂ ወሰለም ኸሊፋ ዛሬ በኡሁድ ጦርነት ለነቢዩ ዐለይሂ ሰላቱ ወሰላም የተናገሯቸውን ቃላት እኔም እነግርሃለሁ። ሰይፎን ወደ ሰገባው ይመልሱ። በዚህ ወሳኝ ጊዜ ለአደጋ አያጋልጡን። በዚህ ጊዜ አቡበክር ረዲየላሁ ዐንሁ ሐሳቡን ተቀብለው መዲናን ለመቆየት ወሰኑ። ወዲያውኑ ሰራዊቱ በ11 ብርጋዴሎች ተከፋፈሉ። ለእያንዳንዱ ብርጋዴልም የየራሱ ተልዕኮ ሰጡት። ኻሊድ ኢብኑ አልወሊድ ረዲየላሁ ዐንሁ ትልቅ የሚባለውን ብርጋዴር እንዲመራ ተመደበ። ከዚያም ኸሊፋው ለእያንዳንዱ የብርጋዴል መሪ አርማ ሲሰጡ ለኻሊድ ረዲየላሁ ዐንሁ ሰጡትና እንዲህ አሉት፣ ነቢዩ ሰለላሁ ዐለይሂ ወሰለም ኻሊድ ምርጥ የአላህ ባሪያ ሲሆን ከጎሳችን ከቁረይሽ የተገኘ ነው። እርሱም በከሃዲያንና ሙናፍቃን ላይ የተማዘዘ የአላህ ሰይፍ ነው ሲል ሰምቻለሁ። በየማማህ ጦርነት በርካታ ኃይሎች የሐሰተኛውን ሙሰይለማህ ጦር ለመደምሰስ ቢሞክሩም አልተሳካላቸውም ነበር። በመጨረሻ ላይ አቡበክር ረዲየላሁ ዐንሁ ኻሊድ ረዲየላሁ ዐንሁ ወደ በኑ ሐኒፋ የሙሰይለማ ጎሳ እንዲሄድ በማድረግ ሙሰይለማን እንዲገደልና ሰራዊቱን እንዲደመሰስ አደረጉ። ሙሰይለማ ኻሊድ ሊዋጋ ወደ እርሱ እየመጣ እንደሆነ ሲገነዘብ ተዋጊውን ወደ አውዳሚ ማሽንነት እንዲቀየር በማድረግ አደራጅቶ ጠበቀው። ሁለቱም ሰራዊቶች ከተገናኙ በኋላ ክፉኛ ነበር የተላለቀው። የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ስናነብ በዘመኑ የነበሩ ጦርነት አውዳሚነት መገንዘብ አይቀርም። ከአሁኑ ዘመን ውጊያ የሚለየው በመሳሪያ ጥራትና ቴክኖሎጂ እንደሆነም ግልጽ ይሆናል። የኻሊድ ረዲየላሁ ዐንሁ ሰራዊት የማማህ እንደደረሰ አካባቢው ላይ ወለል አድርጎ ከሚያሳየው ጉብታ ላይ አርፎ ሳለ ሙሰይለማ በበኩሉ ታላቅ በሆነ አጀባ እያለፈ ነበር። ኻሊድ ረዲየላሁ ዐንሁ ሰራዊቱን በተለያዩ ክፍለ ጦሮች ከፋፍሎ ለእያንዳንዱ መሪ አርማ አስያዘ። ሁለቱ ሰራዊት ተጋጥሞ ውጊያው ሲስፋፋ ሙስሊሞች እንደ በጋ ቅጠል ሰማዕት እየሆኑ ይረግፉ ጀመር። በዚህ ጊዜ ኻሊድ ረዲየላሁ ዐንሁ ጠላት ድል ወደ ማድረግ እያዘነበለ እንደሆነ አስተዋለ። ስለሆነም በአቅራቢያው ወደሚገኘው ጉብታ ስፍራ ጋልቦ በመሄድ እዚያ ላይ ሆኖ የጦርነቱን ሂደት ቃኘ እና በሙሰይለማ ሰራዊት ጥንካሬና ብዛት ሙስሊሙ ሰራዊት እየተረታ በመሄድ ላይ እንደሆነም አረጋገጠ። ሁኔታው ይህን በመሰለበት ሰዓት ኻሊድ ረዲየላሁ ዐንሁ ሰራዊቱ ወደ እርሱ እንዲመጣ በማድረግ ጦሩን እንደገና አደራጀው። በየወገናችሁ ተሰባሰቡና ሰልፍ ስሩ፣ ከዚያ በኋላ የትኛው ወገን የተሻለ የውጊያ ብቃት እንዳለው አሁን ማየት እንችላለን በማለት ትእዛዝ ሰጡ። በዚህም መሰረት ሙሃጅሮች የራሳቸውን አርማ ይዘው ተሰለፉ። አንሷሮቹም እንዲሁ ሲያደርጉ ድክመቱ ከየት በኩል እንደሆነ የሚለይበት አጋጣሚ ተፈጠረ። ይህን ነበር ሙስሊሞች እጅግ በሚያስደንቅ ጀግንነትና ብቃት መዋጋት የጀመሩት። ኻሊድ ረዲየላሁ ዐንሁ ወደዚህም ወደዚያም በመጋለብ አላሁ አክበር እያለ አንድም የሙሰይለማ ተዋጊ ማምለጥ በማያስችለው አፍሁሃን ከበባ አድርጎ አስቀጠቀጠው። በጥቂት ሰዓታት ውስጥም የውጊያው ሁኔታ ተቀይሮ ሙስሊሞች የበላይነት ያዙ። የሙሰይለማ ሰራዊት በሞቶችና ሺዎች ልክ የተባለ ማጥፊያ እንዳገኘው ዝም ይረግፍ ያዘ።
ይህ ነው እንግዲህ የኻሊድ ረዲየላሁ ዐንሁ ታላቅ የጦር ሰውነት መገለጫ ገጽታ። በመጨረሻ ሙሰይለማ ራሱ ተገደልና የትዕይንቱ መጋረጃ በዚያውም ለመጨረሻ ጊዜ ተዘጋ። ኸሊፋው ረዲየላሁ ዐንሁ የድሉን ብስራት እንደሰሙ ስጁድ ወርደው አላህን አመሰገኑ። ይህ ከሆነ በኋላ ብዙም ሳይቆይ እስላምና ሙስሊሞችን የሚጻረሩ ሰይጣናዊ ኃይሎች ከፍተኛ አደጋ መደቀናቸውን አቡበከር ረዲየላሁ ዐንሁ አረጋገጡ። በኢራቅ ፋርሳውያን፣ በሶሪያ ደግሞ ሮማናውያንን ተንሰራፍተው በማን አለብኝነት ታላቅ ጥፋት እንደደገሱ ገልጽ ነበር። በእነዚያ ኃይላት ስር በአብዛኛው የሚማቅቁት አረቦች በመሆናቸው የኢስላምን አርማ ይዘው የሚገኙ ወገኖቻቸው እንዲዋጉ ማነሳሳት ጀመሩ። በዚህ ጊዜ ከሊፋው አቡበከር ረዲየላሁ ዐንሁ ወሳኝ የሆነ አቋም በመውሰድ ዋናውን የጦር አዛዣቸውን ኸሊድ ኢብኑ ወሊድ ረዲየላሁ ዐንሁን ወደ ኢራቅ እንዲዘምትም አዘዙት። ኸሊድ ረዲየላሁ ዐንሁ ኢራቅ እንደገባ የወሰደው የመጀመሪያው እርምጃ በፋርስ ንጉሳዊ አገዛዝ ስር ለሚገኙ ሀገር ገዢዎችና ሹማምንት ደብዳቤ መላክ ነበር። ደብዳቤዎቹም እንዲህ በሚል ቃላት ነው የሚጀምሩት። በአላህ ስም እጅግ በጣም ሩህሩህና በጣም አዛኝ በሆነው ቀናውን መንገድ በሚከተል ሁሉ ላይ ሰላም ይስፈን። ከዚህም በመቀጠል የሚከተለውን መልእክት በደብዳቤው ላይ ጨምራል። ምስጋናና ውዳሴ ለዚያ የእናንተን ኃይል ለበታተነውና ተንኮላችሁን ላከሸፈው አላህ ይገባው። ከእንግዲህ የእኛን እምነት ተቀብሎ ወደ ቂብላችን ዞሮ የሚሰግድና ያረድነውን የሚመገብ ሙስሊም እንደሆነ እንቆጥረዋለን። ለእኛ ያሉን መብቶች ሁሉ ለእርሱም ይኖሩታል። በሌላ በኩል ኢስላምን ለመቀበል አሻፈረኝ ያለ ይህንን ደብዳቤ እንደደረሰው ጂዚያ እንዲልክ ይሁን። ይህን የፈጸመ የእኛ ቃል ኪዳንና ክብር እንደሚያገኝ መተማመኛ እንሰጠዋለን። ከእነዚህ ሁለት ምርጫዎች ውጭ የምትሆኑ ግን በአላህ እምላለሁ እናንተ መኖርን እንደምትፈልጉ ሁሉ መሞትን የሚፈልጉ ተዋጊዎችን እልክባችኋለሁ። ኸሊድ ረዲየላሁ ዐንሁ ወደ ተለያዩ ግዛቶች የላካቸው ሰላዮች በኢራቅ የፋርሳውያን አዛዥ እጅግ ግዙፍ የሆነ ሰራዊት እንዳከማቸ ነገሩት። ኸሊድ ረዲየላሁ ዐንሁ ምንም ጊዜ ሳያጠፋ ወታደሮቹን አስከትሎ ዘመተበት። ድል ሁል ጊዜም ከእርሱ ጋር ነበረች። ከአብለህ እስከ ሰዲር፣ ነጅፍ እስከ ሄሪያ፣ አንባር ከዚያም ካዝሚያን አንድ በአንድ ነጻ አደረጋቸው። እሱ በዘመተባቸው አካባቢዎች ሁሉ እንደ ቀዝቃዛ ንፋስ ብስራት ይነኝባቸው ነበር። የተጨቆኑትና ደካሞች በአዲሱ ሃይማኖት ስር ለመተቃቀፍ ይፈጥኑ ነበር። በእርግጥም ለዘመናት ተንሰራፍቶ የነበረው የፋርሳውያን የግፍ አገዛዝ አንገሽግሿቸው ስለነበር እንዲህ መሆኑ አያስደንቅም። ኸሊድ ረዲየላሁ ዐንሁ ወደ ተለያዩ አካባቢዎች ተዋጊዎችን ሲልክ እንዲህ የሚል መመሪያም ይሰጣቸው ነበር። ገበሬዎችን እንዳትነኩ፣ ከእነርሱ መካከል በእናንተ ላይ ጥቃትን ያደረሰ ሲቀር በሰላም እንዲሰሩ ተዋቸው። ይህም በመሰለ ሁኔታ ሰራዊቱን እየመራ ልክ ስለት ያለው ቢላ በመቅለቅ ላይ እያለ ቂቤ እንደሚቆርጠው ሁሉ ጠላቶቹን ሁሉ ቆራረጣቸው። በየስፍራው የአዛን ድምፅ ይሰማም ጀመር። ወየውላቸው ሶሪያ ላይ ለሚገኙ ሮማውያን፣ አላሁ አክበር የሚለው የሙስሊሞች ጥሪ በደጃቸው ላይ ሲሰማ በመንገታገት ላይ የሚገኘው ስልጣኔያቸው እንደሚያበቃለት አልተገነዘቡምን? እርግጥ ነው ይህ የጥሪ ድምፅ በልቦናቸው ላይ ሽብር እንደሚፈጥርባቸው ይታወቃል። እናም በቀጣዩ ባለተራዎች እነርሱ መሆናቸው ነው። አቡበከር አስሲዲቅ ረዲየላሁ ዐንሁ በአቡ ኡበይዳ፣ አምር ኢብኑ አልአስ፣ የዚድ ኢብኑ አቡ ሱፊያን እና ሙአዊያ ኢብኑ አቡ ሱፊያን ረዲየላሁ ዐንሁ የሚመሩ ባታሊዎችን ወደ ሶሪያ አንቀሳቀሰ። የሮማውያን ንጉስ ይህንን የሙስሊሞችን ሰራዊት መንቀሳቀሱ ሲሰማ ከማይቀረው ሽንፈት ለመዳን በማሰብ የጦር መሪዎችን የእርቀት ሀሳብ እንዲያቀርቡ ማዘዛቸው። ግና ሚኒስትሮችና የጦር አዛዦች አሻፈረኝ አሉ። በጌታችን ይሁንብን፣ የአቡበከር ሰራዊት ፈረሶችን የእኛን ክልል ረግጠው ቅንጣት ስር ከመንጨታቸው በፊት ነው ባሉበት ዶቅ አመድ የምናደርጋቸው ሲሉም ዛቱ። በዚህም መሰረት 240,000 የሚሆኑ ሰራዊትን ለውጊያ ዝግጁ አደረጉ። የሙስሊሙን ሰራዊት የሚመሩት የጦር አዛዦች ሁኔታው አሳሳቢነት በመግለጽ የሙስሊሞችን ሰራዊት የሚመሩት የጦር አዛዦች የሁኔታውን አሳሳቢነት በመግለጽ ወደ ኸሊፋው መልእክት አሰደዱ። አቡበከር ረዲየላሁ ዐንሁ በአላህ ይሁንብኝ ኸሊድን ልኬ እጠራርጋቸዋለሁ በማለት ዛቱ። ስለሆነም የንቅዘት ክህደት፣ እኩይነትና አምባገነናዊ አገዛዝ መድኃኒት ምስ የሆነውን ኸሊድ ወደ ሶሪያ እንዲዘምትም ትእዛዝ ተላለፈበት።
ሙሳና ኢብኑ ሳርሳን ረዲየላሁ ዐንሁ የኢራቅን ጦር እንዲመራ ወክሎ ኻሊድ ረዲየላሁ ዐንሁ ከወታደሮቹ ጋር ወደ ሶሪያ ቀና። እዚያም እንደደረሰ ታላቅ የሆነ የአዋጊነት ችሎታውን ተጠቅሞ ሰራዊቱን በማደራጀት አዲስና የተጠናከረ ኃይል ሆኖ እንዲመጣ ቻለው። ጦርነቱ ከመጀመሩ በፊት ሰራዊቱን ሰብስቦ አላህን ካመሰገነ በኋላ እንዲህ አለ፣ ይህ የአላህ ቀን ነው። በዚህ ዕለት ለኩራትና ለኢፍትሃዊ ቦታ መስጠት የለብንም። ይህ ጂሃዳችሁ መልካም ስራዎቻችሁን ሁሉ ለአላህ ብላችሁ አድርጉ። በአዛኝነቱ ስፍራ ላይ ተተከሉ። እያንዳንዳችሁ በየዕለቱ እየተተካን የአዛዥነቱን ኃላፊነት እንወስዳለን። ይህንን ንግግር የሰማው ሰራዊት በተግባር ስለቀየረው የአዛዥነቱን ስፍራ ሁሉ በየተራ እየተቀያየረ ለድል እንዲበቃም አደረገው። ይህንን ንግግር የሰማው ሰራዊትም በተግባር ስለቀየረው የአዛዥነቱን ስፍራ ሁሉም በየተራ እየተቀያየረ ለድል እንደበቃም ይነገራል። እስካፍቲሙ የታጠቀው የሮማ ሰራዊት ምንም ያህል ቁጥሩ ቢበዛም ውስጡ በፍርሃት የተሞላ ነበር። በሌላ በኩል የሮማውያን የጦር አዛዥ ጊዜ ከሙስሊሞች ጎን እንደቆመ ተገንዝበውበት ስለነበር በተቻላቸው መጠን ታላቅ ሰራዊት አዝምተው በመረባረብ ሙስሊሞችን ለአንዴና ለመጨረሻ ጊዜ ለመደምሰስ ቆርጠው ተነሱ። ምንም እንኳን ሮማውያን ጉራ የሚበዛበት ታላቅ ሰራዊት ይዘው ቢዘምቱም ሙስሊሞች በከበቡባቸው ያንን ትዕቢታቸው የሚያስተፉበት ሙሉ ዝግጅት አድርገው ነበር። ኻሊድ ረዲየላሁ ዐንሁ ቀደም ሲል ከፋርሳውያን ጋር ባደረጋቸው ጦርነቶች ትልቅ ልምድ ቀስሞ ስለነበር የቢዛንታይንን ኃይሎች ለማፈራረስ በተለያዩ ብርጋዴሮች ሰራዊቱን ከፋፈለው። ለእያንዳንዱ ብርጋዴር የየራሱ ተልዕኮ ሰጠ። እርግጥ ነው ኻሊድ ረዲየላሁ ዐንሁ አንድ ትልቅ ስጋት ነበረው። ይህም አዲስ ወደ ኢስላም የገቡ ሰዎች የሮማውያንን እጅግ ግዙፍ የሆነ ሰራዊት ሲመለከቱ በፍርሃት ይሸሻሉ ብሎ ገምቶም ነበር። ከሁሉም በላይ ኻሊድ ረዲየላሁ ዐንሁ ድል ለማድረግና በጽናት ለመዋጋት አንዱ ከሌላው የማይነጣጠሉ መሆናችን ጠንቅቆ ያውቃል። ከዚህም በላይ ሙስሊሙ ሰራዊት አንድ ተዋጊ እንኳን ማጣቱ የሚያስከትለው ጉዳት ምን ያህል የከፋ ሊሆን እንደሚችል ያምናል። በሌላ በኩል ደግሞ እያንዳንዱ ተዋጊ እንዲሸፍን የተሰጠውን ቦታ እንዳይለቅ ጥብቅ መመሪያ አስተላለፈ። ሁሉም የተሰጠውን ተልዕኮ በብቃት ከተወጣ የአላህ እገዛ ከሙስሊሞች ጋር ስለሚሆን ሮማውያንን መናድ ከባድ እንደማይሆን ግልጽ ነበር። እንግዲህ ዝነኛው የየርሙክ ጦርነት ታላቅ ከሆነው የቤዛንታይን ሰራዊት ጋር የተደረገው ይህን በመሰለ ሁኔታ ነበረ። ኻሊድ ረዲየላሁ ዐንሁ በዚህ ጦርነት አንድ ያልተለመደ ነገር ፈጽሟል። ይኸውም ሴቶችን ጠርቶ ሰይፍ ከሰጣቸው በኋላ ከውጊያው አውድ ሸሽቶ የሚመለስ ተዋጊ ከኋላ ሆነው እንዲገድሉ ግልጽ መመሪያ በማስተላለፍ ነው። አላሁ አክበር፣ የጀነት ሽታ ያውደን በማለት ጮኸ። ከዚያ በኋላ ምኑ ይነገራል? ሰራዊቱ ልክ እንደ ቀስት እየተወረወረ ጠላት ስፍራ በመመሰግ ጥሎ ይወድቅ ገባ። ሁለቱ ኃይሎች እጅግ በሚዘገንን ሁኔታ ነበር እርስ በርስ የተላለቁት። ሮማውያን ምንም እንኳን እጅግ ብዙ ቁጥር ቢኖራቸውም ሙስሊም ጠላቶቻቸውን በቀላሉ እንደሚገድል አዳኝ እንስሳ ሆነው አላገኟቸውም። በዚህ ዕለት ሙስሊሞች ያሳዩት ጽናት፣ መስዋዕትነትና ጀግንነት እጅግ የሚያስደንቅ ነበር። በአንድ አጋጣሚ ለምሳሌ አንድ ሙስሊም ወታደር ወደ አቡ ኡበይዳ ኢብኑ አልጀራህ ረዲየላሁ ዐንሁ በመሄድ እንዲህ አለው፣ እኔ በዚህ ውጊያ መስዋዕት መሆን ስኛለሁ አለ። ለመልእክተኛው ዓለይሂ ሰላቱ ወሰላም የማደርስልህ መልእክት ይኖራልን? አቡ ኡበይዳ ረዲየላሁ ዐንሁም እንዲህ የሚል መልስ ሰጠው፣ እንዴታ፣ ጌታችን አላህ የገባልንን ቃል ኪዳን እውን ሆኖ እንዳገኘነው ንገራቸው። ሰውየው ይህንን ከሰማ በኋላ እንደ ቀስት ፍላጻ ተወርውሮ በጠላት ተዋጊ መሃል በመግባት ተናነቀ። ተገድሎ እስኪወድቅ ድረስም ከባድ ጉዳት አስከተለ። አላህ መልካም ስራውን ይውደድለት። የየርሙክ ጦርነት ሲወሳ ሁልጊዜም የሚታወስ አንድ ጀግና አለ። አዎ፣ ኢክሪማ ኢብኑ አቡ ጃህል ረዲየላሁ ዐንሁ። ሮማውያን ወደ እነርሱ የተጠጋውን ሙስሊም ተዋጊ ሁሉ በሰይፋቸው በሚፈሉበት ጊዜ ቀውጢ ሰዓት ኢክሪማ ረዲየላሁ ዐንሁ ማን ነው ከኔ ጋር ሰማዕት ለመሆን ቃል ኪዳን የሚገባልኝ አለ። የተወሰኑ ሙስሊሞች ቃል ኪዳን ገቡለት። ከዚያም የጠላትን ወረዳ ጥሰው ጋለቡ። ከአላህ ጋር የተሻሻጡ ንግዳቸውን ትርፋማ ይሆን ዘንድ ገድለው ወደቁ።
በኻሊድ ረዲ አላሁ አንሁ አመራር ስር ከነበሩ ተዋጊዎች መካከል 100 የሚሆኑ ጀግኖች አንድ ላይ ተሰብስበው 40 ሺህ የሚሆኑ የሮማውያን ሰራዊት ባሉበት ግንባር ሄደው ተማገዱ። ኻሊድ ረዲ አላሁ አንሁ ቀደም ሲል እነዚህን 100 ጀግኖች ጠርቶ በአላህ ይሁንብኝ ሮማውያን ጽናትና ድፍረት ከቷቸዋል፣ አላህ እናንተን በእነርሱ ላይ የበላይ እንደሚያደርጋችሁ ዱዓ አደርጋለሁ ብሏቸውም ነበረ። የሆነ ሆነና 100 ሺህ ጀግኖች 40 ሺህ ተዋጊዎችን እንደምን ሊጥሉ ደፈሩ? በልባቸው ውስጥ ያለው እምነትና በአላህ ላይ ያሳደሩት መመካት ነው ለዚህም እርምጃ ያበጃቸው። በሚያስደንቅ ብቃትና ሁኔታ በርካታ የጠላት ሰራዊትን ከፈጁ በኋላ የሚፈልጉትን ሰማዕትነት ተቀዳጁ። አላህ መልካም ስራቸውን ይቀበላቸው። ይህ ሁሉ ሲሆንና ሲባል አቡበከር አስሲዲቅ ረዲያላሁ አንሁ አዲስ ፀሐይ የወጣችለት ኢስላማዊ የከሊፋ መንግስት መዲና ላይ ሆነው እየመሩ የጦርነቱን ሂደት ይከታተሉ ነበር። የአሮጌ አስተሳሰብና አኗኗር ተምሳሌት፣ የንቅዘት ተወካይ ሆነው ባይሆነው በዓለም ፊት የሚታዩ የቤዛንታይን ፋርስ ኃይሎችን አከርካሪ ለመስበር በእርግጥም ጊዜውና ሁኔታው ፈቅዶላቸዋል። እናም የሁለቱ ኃይላት ፀሐይ ልትጠልቅ እያሽቆለቆለች መሆኗን በግልጽ ይታይ ጀምሯል። ለዚህም ሁሉ ምክንያት ደግሞ ከሰግባው የተመዘዘው የአላህ ሰይፍ። በኻሊድ ጀግንነትና የውጊያ ብቃት እጅጉን የተደመመው ሮማዊው የጦር አዛዥ ጆርጅ ሁለቱ ኃይሎች እረፍት ባደረጉበት ሰዓት ኻሊድን ረዲያላሁ አንሁ ፊት ለፊት ለማነጋገር ጠየቀ። ሁለቱም ሰዎች ሲገናኙ ጆርጅ እንዲህ አለው፣ ኻሊድ ሆይ አንድም ነገር ሳትዋሽ ንገረኝ፣ ጨዋ ሰው አይዋሽምና ፈጣሪያችሁ ከሰማይ ለሙሐመድ ሰይፍ እንደወረደለትና ያ ሰይፍ ላንተ እንደሰጠህ ከዚያ ባጠገብህ የደረሰውን ሁሉ መግደል እንደምችል የሚወራው እውነት ነው አለ። ኻሊድ ረዲያላሁ አንሁ አይደለም፣ እንደዚህ አይደለም አለ። ታዲያ ለምንድን ነው የአላህ ሰይፍ የተባልከው አለው። ኻሊድም ረዲያላሁ አንሁ የሚከተለውን መልስ ሰጠ። አላህ ነቢይን ላከልን፣ ከፊላችን ስናምን የቀሩት ደግሞ አላመንም። አላህ እስኪመራኝና ልቤን ለኢስላም እስከሚከፍትልኝ ድረስ እኔም ከካህዲያን መካከል ነበር። ከዚያ ሰልሜ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን ተጋባሁ። ነቢዩም ሰለላሁ ዐለይሂ ወሰለም ዱዓ ካደረጉልኝ በኋላ አንተ የአላህ ሰይፍ ነህ አሉኝ። ሮማዊው ጠየቀ፣ ለመሆኑ ሰዎች ወደ ምንድን ነው የምትጠሩት አለ። እኛም ሰዎችን ወደ አህዳዊ ነው የምንጠራው አለ ኻሊድ ረዲያላሁ አንሁ። ኢስላምን አንድ ሰው ቢቀበል ምንድን ነው ከእናንተ ጋር የሚያስተካክለው ሲል ጠየቀ። እንዴታ፣ እንዲያውም የበለጠ ሊሆን ይችላል አለ ኻሊድ ረዲያላሁ አንሁ። ጆርጅ እንዲህ አለ፣ እንዴት እንደዛ ሊሆን ይችላል? እናንተ ከእርሱ ቀድማችሁ ሰለማችሁ፣ ደረጃችሁም ያነሰ ይሆናል? ጆርጅ እንዲህ አለ፣ እንዴት እንደዚያ ሊሆን ይችላል? እናንተ ከእርሱ ቀድማችሁ ሰልማችሁ ደረጃችሁ ያነሰ ይሆናል? እኛ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ነበርን፣ በአይናችን አይተናቸዋል። የነቢይነት ምልክታቸውን ያፈጸሟቸውንም ተአምራት አስተውለናል። ስለሆነም ይህ አያስደንቅም። ነገር ግን እንዳንተ አይነቱ እርሳቸውን ያላየና ድምጻቸውን ያልሰማ መላእክቱንም ተገንዝቦና በማይታየው ነገር አምኖ ከሰለመ ደረጃው ከኛ የበለጠ እንደሚሆን የታወቀ ነገር ነው አለ ኻሊድ ረዲያላሁ አንሁ። ሮማዊው ኮማንደር ጆርጃ አንድ ጊዜ አንባረቀና ፈረሱን ኮርኩሮ ኻሊድ ረዲያላሁ አንሁ ፊት ለፊት ተጠግቶ ኻሊድ ሆይ እባክህ እስልምናን አስተምረኝ አለው። ኻሊድ ረዲያላሁ አንሁ ኢስላምን አስተማረው። ከሰለመም በኋላ ሁለት ረካዓ ሶላት ሰገደ። ከዚያም ከሙስሊሞች ጋር ያለ ጦርነት ዳግም ተጀመረ። ጆርጃም ሰይፉን አንስቶ ለውጊያው ተዘጋጀ። አሁን ግን ከካህዲያን ጎን ሳይሆን ከሙስሊሞች ጋር ተሰልፎ ካህዲያኑን ነው የተፋለመው። መስዋዕት እስከሚሆን ድረስም በጽናት ተዋጋ። አላህ ይዘንለት። አቡበከር ረዲያላሁ አንሁ ሳይሞቱ በፊት ቢሆንም ዑመር ረዲያላሁ አንሁ የኻሊድን ሰይፍ እጅግ ስራ ስለበዛበት ከአዛዥነቱ እንዲነሳ አቡበከር ረዲያላሁ አንሁ አሳስቧቸውም ነበረ። አቡበከር ረዲያላሁ አንሁ ግን አላህ በከሃዲያን ላይ ከዝግባው የመዘዘውን ሰይፍ ወደ ሰግባው እንዲገባ አላደርግም በማለት ሀሳባቸውን ሳይቀበሉ ቀሩ። ዑመር ረዲያላሁ አንሁ ኻሊድ ረዲያላሁ አንሁ ሳይሆን ሰይፉን ነበር ስራ በዛበት ያሉት። እናም የምእመናን አዛዥ ዑመር ኢብኑ አልኸጣብ ረዲያላሁ አንሁ ለአቡ ሱለይማን ኻሊድ ኢብኑ አልወሊድ ረዲያላሁ አንሁ ሁሌም አድናቆት ነበራቸው። ኻሊድ ረዲያላሁ አንሁ በእርግጠኝነት ከራስ ጸጉር እስከ ጥፍር ድረስ የጦር ሰው ነበረ። ከኢስላም በፊትም ሆነ በኋላ ብልህና ደፋር ታዋጊ ሆኖ ኖሯል።
ሌላው ቀርቶ የተወለደበትና ያደገበት አካባቢ ሳይቀር ለዚህ ተፈጥሮ የራሱ አስተዋጽኦ አድርጓል። በአንድ ወቅት መካ ከተከፈተች በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ካሊድን ወደ ተለያዩ የአረብ ጎሳዎች ለዳዕዋ ተግባር ልከውትም ነበር። በዚያ ጊዜም እኔ አሁን በተዋጊነት ሳይሆን ወደ አላህ መንገድ ሰዎችን እንደሚጠራ ሙስሊም ነው የምልክህ ብለው ነበር። በሚያሳዝን ሁኔታ ካሊድ ረዲያላሁ አንሁ ሰዎችን ለማስለም ፈቃደኞች አለመሆናቸውን ሲያስተውል በሰይፍ እርምጃ ወስዶባቸው ነቢዩም ሰለላሁ ዐለይሂ ወሰለም ይህንን ድርጊቱን እንደሰሙ ፊታቸውን ወደ ቂብላ አዙረው አላህ ሆይ ካሊድ ከፈጸመው ድርጊት ነጻ ነኝ አሉ። በአንዳንድ ዘገባዎች እንደተጠቀሰው ሰዎች ኢስላምን የማይቀበሉ ከሆነ እርምጃ እንዲወስድባቸው ነቢዩም ሰለላሁ ዐለይሂ ወሰለም ማዘዛቸውን አብዱላህ ኢብኑ ሁዘይፋ ረዲያላሁ አንሁም እንደነገረው በመግለጽ በጥፋቱ ተጠያቂ እንዳልሆነ ካሊድ ረዲያላሁ አንሁም ተናግሯል። ካሊድ ረዲያላሁ አንሁ ከሃዲያንን በመዋጋት ብቻም አልነበረም የተወሰነው። ከበርካታ ዘመናት ጀምሮ ያመልኳቸው የነበሩ ጣዖታትንም ለማፈራረስ ዘምተዋል። ለምሳሌ ኡዛ የምትባለውን ጣዖት እንደሚያፈርስ ነቢዩ ሰለላሁ ዐለይሂ ወሰለም ታዞ አፍርሷታል። በዚያም ጊዜ ኡዛ ሆይ ባንቺ አልምልብሽም፣ ክብርም የሚገባሽ አይደለሽምና አላህ እንዴት እንዳዋረደሽ እያየሁ ነው ማለቱም ተወስቷል። ዑመር ረዲያላሁ አንሁ በተደጋጋሚ ካሊድን የመሰለ ሰው የምትወልድናት እጅግ አልፎ አልፎ እንጂ አትገኝም ይሉ ነበር። ካሊድ በሞተ ጊዜም የአማኞች አዛዥ ዑመር ረዲያላሁ አንሁም አምርረው አልቅሰዋል። ሰዎች የዚህን ስብስብ ሲናገሩም ዑመር ረዲያላሁ አንሁ ካሊድ ረዲያላሁ አንሁ ወደ አዛዥነት ስልጣኑ ሊመልሱት እያሰቡ ሳያደርጉት በመቅረታቸው ተጸጽተው እንደሆነም ገልጸዋል። ኸሊድ ረዲያላሁ አንሁ በመሞቻ ፍራሹ ላይ ሆኖ ከዚያ ሁሉ የጦርነት እሳት ተርፎ በተፈጥሯዊ ሁኔታ መሞቱን መቀበል ተስኖት ነበር። ለአንድ ሀቀኛ ሙጃሂድ ትልቁ ተስፋውና ዓላማው በአላህ መንገድ መስዋዕት መሆን ቢሆንም ኸሊድ ረዲያላሁ አንሁ ግን ይህንን እድል አልገጠመውም። ሊሞት አቅራቢያ ያሉት ንብረቶችን ለሚፈልገው ሰው እንዲሰጡለት ታዘዘ። ለመሆኑ ንብረቶቹ ምን ምን ናቸው? እንዲሰጥለትስ የታዘዘው ሰውስ ማን ነው? አዎ ፈረሱንና የጦር መሳሪያውን ብቻ ነበሩ ንብረቶቹ። ኑዛዜው የተላለፈላቸው ደግሞ የአማኞች አዛዥ ለሆኑት ዑመር ኢብኑ አልኸጣብ ረዲያላሁ አንሁ ነበረ። አጂብ ነው። ሌላው ካሊድ ረዲያላሁ አንሁን ሁልጊዜ ሲያብከነክነው የኖረው ጉዳይ ከነቢዩ ሰለላሁ ዐለይሂ ወሰለም በስጦታ ያገኘው ጸጉራቸውን ሲሆን በራሱ ቁር ውስጥ አስቀምጦት ጭንቅላቱ ላይ ይደፍነው ነበረ። ይህ ውድ ቅርስ በዝነኛው የየምሩክ ጦርነት ከሮማውያን ጋር ሲፋለም ወድቆ ጠፋበት። ያንን የራስ ቁር አድርጌ ዘመቻ አልወጣሁም ድል የማደርግ ቢሆን እንጂ ሲልም ተደብጧል። ካሊድን ረዲያላሁ አንሁ ብዙዎች ሲገልጹት ግልገሎቿን ተነጥቃ ከምትፋለም አንበሳ ጋር ያነጻጽሩታል። ቸርነቱን በተመለከተ ደግሞ ልክ በሸለቆች ላይ እንደሚወርድ የመኸር ዝናብ ሁሉንም የሚያዳርስ ለጋስ እንደነበረም ተወስቷል። የአረቢያው ታላቅ ጀግና አቡ ሱለይማን ኸሊድ ኢብኑ ወሊድ ረዲያላሁ አንሁ በመጨረሻም በጓዶቹና በወዳጆቹ ምዕመናን ታጅቦ ዘላለማዊ ወደ ሆነው ማረፊያው ጀነት ተሸኝቷል ረዲያላሁ አንሁ። ውድና የተከበራችሁ የሶፊቲዩ ቤተሰቦች ለዛሬ ያዝነው የሰሃባ ታሪክ ይሄን ይመስላል። በቀጣይ የሌላ ሰሃባ ታሪክ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።